በግለሰብ ደረጃ ስራ ሰርቶ ኑሮን ማሻሻልና የተሻለ ኑሮን መኖር ከዛም ደግሞ ከሌሎች ጋር ተባብሮ ሀገር ላይ ለውጥ ማምጣት ሀገራዊ ኃላፊነት ነው። በመንግስት በኩል ደግሞ ስራ ሰርቶ ለህብረተሰብ የሚሰጥ አገልግሎትን ማዘመን ሀገርን ወደ ተሻለ እድገት ማሻገር ትልቅ ኃላፊነት ነው። መንግስትና ግለሰብ በተናጠል እየሰሩ የተለያየ ሚና ከሚወጡ ይልቅ ግን ለሀገር ሁለቱም የበኩላቸውን እንዲያበረክቱ በጋራ ቢቆሙ ይመረጣል። ይህ የመንግስትና ግለሰቦች ጥምረት የሚያስመዘግበው ለውጥ ጉልህ ነው። በሀገራችን እንዲህ አይነቱ ጅማሮ ያለ ቢሆንም ዛሬ በመንግስት ሆስፒታሎች ውስጥ ያሉ አምቡላንሶችን ደረጃቸውን ወደ ተጠበቁ አምቡላንሶች በመቀየር ስራ ላይ ያለ የግለሰብ ተቋምና የመንግስት አጋርነትን እነኝ እዚህ እየሰራን ያለ ነው። የነበሩ የጤና ቢሮ አምቡላንሶችን በአዲስ መልኩ የውስጥ አካላቸውን ለህመምተኛው ምቹ በሚሆን መልኩ ወይም የተሟላ እቃ ሊይዙ በሚችሉ መልኩ እያደስን ወይም ደግሞ በአዲስ መልክ እየሰራን ያለ ነው። ይሄ አምቡላንስ እንደምትመለከቱት አሁን ባለበት ሁኔታ ሳይሆን ቀደም ሲል የነበረው ባዶ ምንም አይነት ነገር ሳይኖረው ስትሬቸር ብቻ ይዞ ለህመምተኛው ከመኝታ በስተቀር ምንም አይነት አገልግሎት ሳይሰጥ ነበር ይንቀሳቀስ የነበረው። ያን አሰራር ከሌሎች ዓለሞች ጋር እኩል አድርጎ ለማንቀሳቀስ በተቻለ አቅም ይህን አይነት ለውጥ ጠብታ አምቡላንስ እያደረገ ነው ያለው። በዚህ ጠብታ አምቡላንስ ድርጅት ውስጥ እኛም በተባባሪነት አብረን እየሰራን ይህን አይነት ስራዎችን እናከናውናለን ማለት ነው። አምቡላንሶች በአጠቃላይ ስታንዳርድ ተብለው የተቀመጠላቸው ነገርን ያሟሉ አልነበሩም። ያው የተቀበልናቸው የነበረው ምንድን ነው ቤዚክ ላይፍ ሰፖርት የሚባለው ነው። ወይም ቤሌስ አምቡላንሶች ለማድረግ የሚያስፈልጉትን ስታንዳርዶች ወይም መመዘኛዎች ከመጓጓዣ ከስትሬቸርና ከወንበር ውጪ እና ከባለሙያ ውጪ አልነበረውም ሲመጣ ነገር አምቡላንሶቹ እንዳለ። እኛ ለማድረግ የሞከርነው በአጠቃላይ ምንድን ነው እንደ ቤዚክ ላይፍ ሰፖርት አምቡላንስ ማሟላት ያለበትን አራት ነገር ለማሟላት ነው የሞከርነው። አንደኛ ከፔሸንት ኮምፓርትመንት ወይም ታካሚው በሚገኝበት ቦታ መግባት ያለባቸውን እንደ ሜዲካል ካቢኔት፣ ሲቲንግ ቤንች፣ ስትሬቸር እነሱን እቃዎች የማሟላት ስራ ነው የተሰራው። ሁለተኛ ደግሞ ውስጥ የሚገኙ ወይም መገኘት ያለባቸው የአምቡላንሱ የሚጠቀምባቸው ኢመርጀንሲ ሜዲካል ኢኩፕመንቶች ለምሳሌ ኦክሲጅን ሲሊንደር፣ ሰክሽን ማሽን፣ ኤኢዲ እና ቢፒ ዲጂታል ቢፒ አፓራተስ ወይም የግፊት መለኪያ፣ የልብ ማስነሻ፣ የሰክሽን መምጠጫ እነዚህን የመሳሰሉ ውስጥ የሚቀመጡትን ለማሟላት ነው የተሞከረው። ሶስተኛ ላይ ደግሞ የአምቡላንስ ያው ታካሚው ጋር ሄዶ ስለሆነ የሚሰራ ወርደው ባለሙያዎቹ ህክምና መስጠት ሲያስፈልጋቸው ይዘው የሚወርዱት ትራውማ ባግ አለ። ያንን ትራውማ ባግ ሙሉ የተሟላ ለማድረግ ተሞክሯል። አራተኛ ደግሞ የKEDO ኤክስትሪኬሽን ዲቫይስ ለምሳሌ በመኪና አደጋምና ያጋጠመው ሰው ከመኪናው ፈልቅቆ አውጥቶ የበለጠ ጉዳት ሳያስተናግድ ወይም ሳናባብስበት አምጥተን እዚህ የምናስገባባቸው መሳሪያዎች፣ እነዚህን አራት ነገሮች ለማሟላት ነው የተሞከረው። እነዚህ ካልተሟሉ ቤዚክ ላይፍ ሰፖርት አምቡላንስ ነው ለማለት በስታንዳርድ ደረጃም ስለሚያንሰን እነዚህን ለማድረግ ነው በአጠቃላይ በዚህ ፕሮጀክት የተሞከረው ማለት ነው። በጤናው ዘርፍ ላይ ተሰማርቶ መንግስት በኮቪድ ዘመን ለህመሙ የሚመጥን አምቡላንስ ባጣበት ጊዜ እንኩ የኔን አምቡላንስ ተጠቀሙ ብሎ ከመቸር የጀመረው ስራ ዛሬ የመንግስት ሆስፒታል አምቡላንሶችን ደረጃቸውን ወደ ተጠበቁ አምቡላንሶች እየቀየሩ ግለሰቦች ገቢ ያገኙ መንግስትም አገልግሎቱን ያዘመነ ይገኛል። ችግሮች እንደ ስራ ፈጣሪ ችግሮች ጥሩ ኦፖርቹኒቲዎች ናቸው ብለን እንወስዳለን። አሁን ይሄ የመጣው በኮሮና ምክንያት ኮሮና ሲከሰት እንደሆነ አይደለም። ብዙዎቻችን ብዙ ፍራቻ ውስጥ ገብተናል። ፍራቻ እንደሚፈጠር ሁሉ ደግሞ እድልንም ይፈጥራል። ስለዚህ የመጀመሪያው የኮሮና ፖዚቲቭ ኬዝ መገኘቱ ሲረጋገጥ እንግዲህ እንደምታውቁት የኮሮና ህመም የትንፋሽን ነው የትንፋሽ ችግር ነው የሚፈጥረውና እኛ ቀድመን በጣም በዚህ በድንገተኛ ህክምና አገልግሎት ሲስተም ውስጥ አተኩሮ ለመስራት እንደሚሞክር ስራ ፈጣሪ ካሉን አምቡላንሶች ውስጥ 25% አድቫንስ ላይፍ ሳፖርት አምቡላንሶች ናቸው። አንድ አድቫንስ ላይፍ ሳፖርት አምቡላንሳችንን ወደ 5 ሚሊዮን ብር የሚገመት ለጤና ጥበቃ ሚኒስቴር ሰጠ።
በነጻ እንዲያገለግል የናት በቃ ሚኒስተር ነዳጅ ሞላል እኛ በቅርብ ያስመረቅናቸው ድንገተኛ ህክምና ቴክኒሻኖች አሉ። ከነ ቴክኒሻኑ ከነ ሹፌሩ አንድ አምቡላንስ ለጤና ተበቃ ዶኔት አረገ። ይሄ ችግር ለሁላችንም የመጣ ስለሆነ ፐብሊክ ፕራይቬት ፓርትነርሺፕ በተለይ ለሀገራችን በጣም ወሳኝ የሆነ ሳይንስ ነው። ይሄንንም የፕራይቬት ፓርትነርሺፕ አግሪመንት የመንግስትና የግል ሴክተሩን አንድ ላይ በማቀናጀት ሁለቱም አንድ ላይ ተቀናይተው ሲነርጂ በመፍጠር የሆነ አውትፑት ማውጣት ነው። መንግስት ብቻውን ቢሄድ፣ ፐብሊኩ ብቻውን ቢሄድ፣ ፕራይቬቱም ብቻውን ቢሄድ ራሱ የሚሄድበትን ከውጤት አኳያ ስናይ ብዙ ርቀት ሄዶ ውጤት ሊያመጣ ይችላል። ከውጤት አኳያ ካየ ነው ግን ሁለቱ አንድ ላይ ኮምባይን ሆኖ ኮላብሬት ሆኖ የሚሰሩ ከሆነ ግን ውጤት ይመጣል ማለት ነው። ስለዚህ የኛ ማዕከል በአሁኑ ሰዓት በሶስት የተለያዩ ድርጅቶች ላይ ከፐብሊክ ፕራይቬት ፓርትነርሺፕ ሜሞራንደም አግሪመንት በመፈራረም ሙቹዋል የሆነ ለፐብሊኩም ለፕራይቬቱም አግሪመንት በመፈጸም ያንን እየሰራ እንገኛለን ማለት ነው። የመንግስት የግል አጋርነት በሚለው ነው በአማርኛ ቀጥታ የሚተረጎመው። እና ምንድነው ዋናው አላማው? ከትንሽ አመታት በፊት መንግስትና የግሉ ሴክተር አንድ ላይ ተናበው የማይሰሩበት ለየብቻ የሚሮጡበት ለተመሳሳይ አላማ ነገር ግን ለየብቻ የሚሮጡበት ሁኔታ ነው የነበረው። እሱም ደግሞ ስራ እድል ከመፍጠር አንጻር ማሳካት ያሉብን ወይም ደግሞ መድረስ ያለብን ደረጃ እንዳንደርስ አግዶን ነበረ። የግሉ ዘርፍ ስራ እድል ከመፍጠር አንጻር ከፍተኛው ሚና ይጫወታል። በሌሎች ሀገሮችም ያለውን ተሞክሮ ብትመለከት ምናልባት አንዳንድ ቦታ ላይ ከ80-70% በላይ የስራ እድልን ከመፍጠር አንጻር የግሉ ዘርፍ ትልቅ ሚና ይጫወታል። በእኛ ሀገር ደረጃ ያለውን ስንመለከት በእኛ የፕላን ኦፍ አክሽን ወይም ደግሞ የ10 ዓመት የስራ እድል ፈጠራ እቅዱን በሱ ቅድ መሰረት የመንግስትና የግሉ ዘርፍ ድርሻ ስትመለከተው 52-48 ነው። which is ተመሳሳይ ሌቭል ነው ያለው። ስለዚህ የግሉ ዘርፍ መድረስ ያለበትን ደረጃ እየደረሰ አይደለም። ከፍ ማለት ነበረበት ከመንግስት እይታ አንጻር ስንመለከት። ያውም ደግሞ እንደኛ ሀገር አይነት አግሪካልቸር ቤዝድ የሆነች ሀገር which is 80% ወደ ገጠር የሚኖርባት ከፍተኛውን ድርሻ የግሉ ዘርፍ ሊይዝ ይገባ ነበረ። ሰው የግሉ ዘርፍ መጫወት ያለበትን ሚና እንዳይጫወት ያደረጉት ደግሞ ፐብሊክ ሴክተሩ ማቃናት ያለበት ማስተካከል ያለበት ለግሉ ዘርፍ ምቹ ሁኔታዎችን መፍጠር ያለበት ሁኔታዎች ነበሩ። እሱን ተቀራርቦ የግሉ ዘርፍ የጎደለውን የመንግስቱ እንዲያስተካክል ወይም ደግሞ ፐብሊክ ሴክተሩ እንዲያስተካክል ፐብሊክ ሴክተሩ ደግሞ የግሉ የሚያደናቅፈውን ነገር ጠይቆ በፖሊሲ ደረጃም ሊሆን ይችላል በተለያዩ ግብአቶችም ኢንፍራስትራክቸርም ከማመቻቸት አንጻር ተናቦ ከመስራት አንጻር ግድፈት በመኖሩ መንካት ወይም ደግሞ መረስ ያለብንን ከስራ እድል ፈጠራው አንጻር ትልቅ ስኬት መረስ ይገባን እሱን መረሳል እንዳንችል አድርጎናል ማለት ነው። እኔ ሁሌ ማስበው ኢትዮጵያ ያላት አምቡላንስ የትራንስፖርቴሽን አምቡላንስ ነው። ውስጡ ብዙ ሙያተኛ የሌለው ብዙ መሳሪያ የሌለው ይሄ ደግሞ መለወጥ አለበት። የብዙ ጊዜ ህልሜ ነው። ስለዚህ አምቡላንስ የሚያረጋው መብራቱና ድምጹ አይደለም። ሁለት መሰረታዊ ነገሮች አሉ። አምቡላንስ ነው የሚያስብሉት። አንደኛው ሙያተኛው ነው። ሁለተኛው ሙያተኛው ሊጠቀምባቸው የሚገቡ የድንገተኛ ህክምና መሳሪያዎች እዛው ባጠቀቡ መኖር በአምቡላንስ ውስጥ መኖሩ ሲረጋገጥ ይሄ ደግሞ ቀላል ስራ አይደለም። ቃዎች ያልቃሉ፣ ቃዎች ሰባበራሉ። እሱን ደግሞ ተከታትሎ በትክክል የሚያስገባ ለዓለም ትልቅ ሳይንስ ነው። ይሄን ነገር ሰስተነብል በቀጣይነት ሰዎችን ህይወት ይያዳነ ላንዱ የሰጠነው ሰርቪስ ለሌላው ስንሰጠው ኳሊቲውን ሳይቀንስ የምናደርግበት አካሄድ ትልቅ አሰራር። ስለዚህ ይሄን እድል ከሰጣችሁን ልንሰራ እንችላለን። እኔ ላለፉት ከ10 አመታት በላይ ከስምንት ጊዜ በላይ ወደ ዱባይ ሄጄ ወደ ቻይና ሄጄ የኖርኩት ለሌሎች ለማይመለከቱኝ የውጭ ሀገር ዜጎች ስራ ስፈጥር። ስለዚህ ቻይና ወይ ዱባይ ሄዳለሁ እንዲያርጉልን ብለው በዶላር እየከፈልን ለውጭ ሀገር ሰዎች ነው የምንሰራው። ስለዚህ ለምን ምንም ይሄ ላይ እዚህ አምቡላንስ ውስጥ የተለየ እውቀት የለም።
አጥልቀን ከሰራን ልንሰራው እንችላለን። ስለዚህ ለምን እንደው ለሀገሬ ወጣቶች የኔ ያገሬ ስትራክቸራል ኢንጂነሮች የኔ ወጣቶች ኤሌክትሪክ የሚሰሩ ልጆች የተንጠራወዙ እኔ ለምን እንደው ለሌሎች ሰዎች ስራ መፈጠረው የሚል እለ ስላለብኝ ይሄንን ፕሮጀክት በትክክል መሰራት አለበት ከጤና ጥበቃ ጋራ በስፔሻል ኦርደር እኛ ብቻ ስለሆነ ይሄን መስራት ምን ይችላል ስምምነት ገብተን እነሱም ገንዘብ ይከፍሉናል እኛም ደግሞ በተባለው ስታንዳርድ መሰረት የጤና ጥበቃ ሚኒስቴር 20 አምቡላንሶች የአለርት ሆስፒታል አምቡላንስ 2 አምቡላንሶችን ከትራንስፖርቴሽን ከተራ የመጓጓዣ አምቡላንስነት ወደ ቤዚክ ላይፍ ሰፖርት አምቡላንስነት ለመቀየር ተስማማ። ኤሌክትሪክ ኢንስታሌሽን ወይም ደግሞ በኤሌክትሪኩ ፓርት ላይ ያለውን ነው መገልጸው። ከላይ የምታዩት የሜዲካል ላይት አለው። በውስጥ በኩል ደግሞ ከዲሲ 12 ወስዶ ወደ 220 የሚቀየር ኢንቨርተር የሚባል ክፍል አለ። እሱ ትልቁ አግልግሎት ምንድነው በሜዲካል ሼልፉ ላይ 220 ለተለያዩ ለህክምና አግልግሎት የሚውሉትን እቃዎች እንዲያንቀሳቀስ ነው የሚያደርጉ ማለት ነው። ቀደም ሲል ያልነበሩት ነገር ነው። ከዛ ውጪ እዚህ ፓራውልት ላይ አነስ ያሉት የሜዲካል ላይቶች አሉት። እነዚህ ያደረግንበት በኢመርጀንሲ በሚንቀሳቀስበት ጊዜ የተሽከርካሪ ክራውድድ በሚሆንበት ቦታ ላይ አነስ ያሉ መጠናቸው አነስተኛ የሆኑ ተሽከርካሪዎች የኋላ ወይም ደግሞ ስፖኪዮ የምንላቸው በቅርበት ከፍ ያለ ላይት ከሆነ ማየት ስለማይችሉ እነዚህ ከፊት ለፊት ያሉት በቅርበት እነዛ ትንንሽ መኪኖች በማየት የኢመርጀንሲ መኪና መሆኑን ከተረዱ በኋላ መንገዱን እንዲከፍቱና ለተሽከርካሪ ቅድሚያ ሊሰጡበት የሚችሉት አገልግሎት ሊሰጥ የሚችል ማቴሪያል ነው ማለት ነው። ከፊት ለፊት እየገጠም ነው። በዚህ ስራ ሂደት ውስጥ ስለ ስራው ግንዛቤና ክህሎትን ለማግኘት ሰዎች ወደ ውጭ ሀገር ተልከው ስልጠና ወስደው መጥተዋል። ክህሎቱን ያገኙት ሰዎች ቀድሞ በሌላ ሀገር ዜጎች ይሰራ የነበረውን ስራ ዛሬ ራሳቸው እየሰሩ ይገኛሉ። ብዙዎቹ አልተሟሉም። የህክምና እቃዎች በሙሉ እዚህ ውስጥ ሙሉ ነው የሚደረጉት። ይሄ ማለት አጠቃላይ ሆስፒታል ውስጥ የሚደረጉት ድርጊቶች እዚህ ውስጥ ይደረጋሉ። ቀድመ ሆስፒታል ሆኖ ነው ይሄ አምቡላንስ ከዚህ በኋላ እንቅስቃሴ የሚያደርገው ማለት ነው። እንዲያደርግ አድርገን ነው እየሰራ ነው ያለ ነው። አጠቃላይ ዘመናዊ በሆነ መልኩ እየተሰራ ነው ያለው። ካሜራ አለው፣ ሹፌሩ ያለው ነገር በቀላሉ በስክሪኑ አይቶ ለመቆምም ወይም ደግሞ ተጨማሪ ፍጥነቱን ጨምሮ ወደ ሆስፒታል ሊያደርስበት የሚችል በማየት ብቻ ሊጠቀምበት የሚችል አዲስ የሆነ ቴክኖሎጂ ነው የገጠምነው ማለት ነው። በርካታ የሆኑ ዕውቀቶችን ሸምቻለሁ። ይሄ ማለት እነዚህን ዕውቀቶች ስሸምት በድንገተኛ አደጋ ላይ እንደ ድርጅት በጤና በጠብታ አምቡላንስ ስለ ድንገተኛ አደጋ ክስተቶች ወይም ደግሞ መፍትሄዎቻቸውን አውቃለሁ። እንደገና ደግሞ ተመልሶ አሁን ይሄንን መኪና ወደ ቅድመ ሆስፒታል መቀየር መቻል እንዳደርግ እንድሰራም ለምጃለሁ። ይሄን እድል አግኝቻለሁ። እኔ እንደውም ጠብታ አምቡላንስ በአጋጣሚ ዱባይ ድረስ ወስዶ ይሄንን ሙያ እንድማር ለአንድ ሳምንት ያህል ይሄንን ሙያ ተምሬ ይሄን ጥበብ አውቄ እንድመጣ አድርጎኝ በስራ ላይ ነው ያለሁት። ትልቅ እድል ነው የገጠመኝ። ለመጀመሪያ ጊዜ በኢትዮጵያ የመጀመሪያ ስራ ነው ይሄ። የተለመደ አይደለም። እኛ በአሁኑ ሰዓት ይሄን ስራ በመስራታችንም ሆነ ይሄ ነገር በመፈጠሩ ለኛም ትልቅ የልምድ ልውውጥ ወይም ደግሞ የእውቀት ሽግግር ነው። ቀጥሎም ደግሞ ለሌሎቹም የስራ እድል ሊፈጥር የሚችል ነገ ከነገ ወዲያ በሰፊው በእንደዚህ ደረጃ ሊሰራ ስለሚችል ለብዙ ሰዎች የስራ እድል ሊፈጥር ይችላል የሚል ግምት ነው ያለኝና በጣም ደስ የሚል በአገራችን ይሄ ነገር መስራት ከቻል ነገ ከዚህ የተሻለ መስራት እንደምንችልም የሚያሳይ አንድ የመጀመሪያ እርምጃ ነው ማለት ነው። ታካሚ ጉዳት ከደረሰበት ቦታ ወይንም ደግሞ ችግር ባጋጠመው ጊዜ አምቡላንስ አገልግሎት ሲፈልግ ከአንድ ሆስፒታል ወይ ወደ ሌላ ቦታ ሲሸጋገር ዝም ብሎ በአካል ብቻ አይደለም የሚንቀሳቀሰው፣ ህክምና እያገኘ እርዳታ እያገኘ መድኃኒት እየወሰደ ነው የሚንቀሳቀሰው። ያንን ለማድረግ ደግሞ የሚያስፈልግ አደረጃጀት አለ። አምቡላንሱ ሊኖር ይገባል። እዚህ አምቡላንሱ ተንቀሳቃሽ ሆስፒታል ነው እንደማለት ነው። ያን የተንቀሳቃሽ ሆስፒታል መስፈርት አይሟላም ነበር የነበረን አምቡላንስ። ምንድነው መኪና እዛ ስትሬቸር አስገብቶ መንቀሳቀስ ነበረ። ስለዚህ በጣም ሰዎች ይሞቱብን ይጎዱብን ነበር መንገድ ላይ ማለት ነው፣ በቂ እርዳታ ማግኘት ስለማይችሉ። አሁን እንደምታዩት አምቡላንሱ ላይ ለውጦች አሉት። የሚያስፈልጉ እቃዎችን ሰንቆ ነው ይዘው የሚሄደው፣ መድኃኒቶች ሰንቆ ነው ይዘው የሚሄደው። የሚያክመው ሰውዬ ከኋላ ከሹፌሩ ጋር እየተነጋገረ
መቆም ሲያስፈልግ የቆመ መሄድ ሲያስፈልግ ይሄደ ነው የሚሄደው። ምናልባት አይታችሁት እንደሆነ ካሜራ አለው፣ ኮሙኒኬት የሚያደርጉበት ሲስተም አለው። ይሄ እንግዲህ እንደ ሀገር ጤና ሚኒስቴር ያዘው አለ። እኛ ደግሞ እንደ ተቋም እንደ አለርት በዚህ በቅድመ ሆስፒታል ህክምና የሴንተር ኦፍ ኤክሰለንስ ሆነን የልህቀት ማዕከል ሆነን ለመውጣት እየሰራን ያለ ነው። ለዚህ ምናልባት አሁን ይሄን በመናገርበት ጊዜ ኢንተርናሽናል ትሬኒንግ በዚሁ ላይ ያካሄድን ነው የምንገኘው። ይሄ አላማው ምንድነው? እሱ አምቡላንስ ማለት ተንቀሳቃሽ ሐኪም ቤት ነው። አምቡላንስ ማለት ታካሚ የጫነ መኪና አይደለም የሚለውን ነው ያመጣልን ይሄ አምቡላንስ። ስለዚህ ለዚህ እንግዲህ አብሮን የሰራውን ጠብታ አምቡላንስን ከልብ አድርገን ማመስገን እንፈልጋለን። ችግር ኦፖርቹኒቲ ነው። አሁን ይሄን እኛም ገንዘብ እንዲከፈለን በውስጡ ያው ሁሉ እውቀት ትራንስፈር እንድናረግ ያደረግ ነው። ችግሩ አመጣው ነው። መንግስትም ለኮሮና ሲመጣ ለድንገተኛ ሕክምና አገልግሎት ለፕሪ ሆስፒታል ኬር አቴንሽን ሰጠ ማለት ነው። ያን መንግስት የሰጠውን አቴንሽን ካልተጠቀምንበት ግን ያልፈናል ማለት ነው። ስለዚህ ለእኔ ችግሮች ብቻ አይደሉ፣ ችግሮች ጥሩ አጋጣሚዎች ናቸው። ስለዚህ በዛ መሰረት ይሄን የኮሮናን ጥሩ አጋጣሚ የመጀመሪያዎቹን 22 የኢትዮጵያ የመጓጓዣ አምቡላንሶች በዚህ መልኩ ወደ ቤዚክ ላይፍ ሳፖርት አምቡላንስ ማለት ነው። መሰረታዊ የሆነ የህይወት ማዳን እቃዎች አሉት፣ መደርደሪያ አሉት። ለሙያተኛ በጣም ኮንፈርተብል የሆነ አምቡላንሱ መንገድ እንዲለቀቅለት የሚያደርግ ውስጡ ያሉት መሳሪያዎች በቀላሉ ከመኪናው ባትሪ ላይ ኤሌክትሪክ ወስደው ለምሳሌ ራሳችን ስንስት ምራቃችን አፋችን ውስጥ ይሞላል። አፋችን ውስጥ የሞላው ምራቅ ወደ ሳምባችን ይሄዳል። ይሄ ወዲያውኑ ሞት ያመጣል። ይሄንን የሚመጥ ማሽን ሰክሽን ማሽን የምንለው ሁልጊዜ ሆስፒታል ውስጥ ብቻ አይደለም ይሄ መኖር ያለበት አምቡላንሶች ውስጥም። ስለዚህ እሱን ሁሉ ያካተተ አራት ነገር ነው ለስራ መስራት የሞከርነው። አንደኛ የአምቡላንሱ የውስጡ ኮምፓርትመንት ማለት መደርደሪያዎቹ መብራት ያላቸው እንደምታያቸው፣ ኦክሲጅኑ ሴንትራል ሲስተም የሆነ ኦክሲጅኑ ከታሰረበት ቦታ በሽተኛው ጋር ሄዶ ኦክሲጅኑን የሚሰጥ ሲስተም ሰርተናል። ስለዚህ ሁሉ ነገር ያለው ማንም ዓለም ላይ ብትሄዱ በዚህ ስፔስ ውስጥ ከዚህ የበለጠ ነገር ሊሰራ አይችልም። ሁለተኛ ሜዲካል ኢኩፕመንት ነው፣ የድንገተኛ ሕክምና መሳሪያዎች ከነ ስትሬቸሩ ከነ ላይቱ ከነ አውቶማቲክ ኤክስተርናል ዲፍብሪሌተር ልብ ማስነሻው ከነ ሰክሽን ቲዩቡ ኦክሲጅን መቁጠሪያ ሁሉ ነገር ያለው ነገር ሰርተናል። ሶስተኛው ኤክስትሪኬሽን ዲቫይስ የምንለው ሰዎች በአደጋ ጊዜ ተመዥርጠው ከአደጋ ቦታ አይወጡ። ከእኛ ከተፈጠርን ጀምሮ ከትራፊክ አደጋ በኋላ ወይ ደግሞ ከማንኛውም የመውደቅ አደጋ በኋላ ተጎጂዎች አፋፍሶ ማንሳት ይቁም እንላል። ማፋፈስ ሳይንቲፊክ አይደለም፣ ከአደጋው በላይ ጉዳት ሊያስከትል ይችላል። እሱ የሚደረገው በእንደዚህ አይነት ስፓይናል ቦርዶች ለምሳሌ ጀርባን ደግፎ የሚይዝ አንገትን ደግፎ የሚይዝ ከዚህ በላይ ለተጎዱ ሰዎች ደግሞ በደንብ አድርጎ የሚይዙ መሳሪያዎችን ኤክስትሪኬሽን ዲቫይሶች እንላቸዋለን ይዟል። አራተኛው ትራውማ ባጉ ነው። ቅድም እዛ ያለያችሁት ባጉ ውስጥ ሁሉ ህይወት ማዳኝ ሰዎች ትንፋሽ ባቆሙ ሞቱ ማለት አይደለም። ሰዎች ልባቸው ቢቆም ሞቱ ማለት፣ ሰዎች ቢደሙ ሞቱ ማለት አይደለም። አምቡላንስ ውስጥ ህይወትን ማዳን በትክክል መሞከር አለበት ብለን ነው የምናስበው። እና ይሄንን ያገናዘበ ከውስጡ እንደምታዩት በጣም የምትተማመኑበት አይነት ድምፅ ሊያወጣ የሚችል መብራት ሊሰጥ የሚችል ነገር ሰርተናል። እነዚህ ሰዎች ስራውን ራሳቸው ከመስራት በተጨማሪም በሀገር ውስጥ ከተለያዩ ዩኒቨርሲቲዎች በተለያየ የሙያ መስክ ተመርቀው የሚወጡ ተማሪዎችን እያሰለጠኑ እያበቁም ይገኛሉ። በዚህም የእውቀት ሽግግር እየተደረገ ወደፊት እንዲህ አይነቱን ኃላፊነት ለሀገሩ የሚወጣ በዛውም ደግሞ ሰርቶ ማደር የሚችል ወጣት እየተገኘ ነው። ሰለጠን ያለ ነው አምቡላንሱ ወደ ቤዚክ ላይፍ ሰፖርት፣ ኖርማል የነበረው አምቡላንስ ወደ ቤዚክ ላይፍ ሰፖርት መቀየር ማለት ነው። እና እሱ ላይ ኤሌክትሪካል ፓርቱን እና ሌላ ሜካኒካል ፓርቱን ያለን ግን ሞር ኤሌክትሪካል ፓርቱን እያየን ቆየ ነው ማለት ነው። ኬሚካል ኢንጂኒሪንግ ባጠናም መካኒካል ባክግራውንድ 2 ዓመት ተምር ነበረ። ስለዚህ እዚህ ጋር ያሉትን የተለያዩ ሼልፍ ፓርቲሽን ሲሰሩ እነሱን ለማየት ሞክረናል። ከዛ በተጨማሪ ኦፕሬቲንግ ፕሮሲጀሩን በማየትና እንትን ለመጻፍ ሞክረናል ማለት ነው። ስለዚህ ያለው እንቅስቃሴ ይህን ይመስላል። ከማዕከላችን ጋር አንድ ላይ ኮላብሬት በመሆን በተለይ በአሁኑ ሰዓት ሀገራችን በዚህ በኮቪዱም ባለው በጤናው ላይ
እየተጠቃች ያለችበት ሁኔታ ነው ያለው። ይሄንንም በህክምናው ዘርፍ ላይ ያለ የአምቡላንስ ውስጥ ሞባይል ክሊኒክ ማለት ነው። አንድ ፔሸንት ከተጎዳ በኋላ ልክ ከተጎዳ እስከ እርዳታ እስከሚያገኝበት ድረስ የተወሰነ ትሪትመንት ያደረገ የሚሄድበት ሁኔታ ነው። እነዚህ አምቡላንስ ግን ቢያንስ እስከ 500 ኪሎ ሜትር አንድ ፔሸንት ኖርማል እየታከመ የሚሄድ ውስጡን በጣም ፈርኒሽ የተደረገና ሜካኒካል ቬንትሬተር አለው፣ ኦክሲጅን አለው፣ ዲፍረንት ባዮሜዲካል ኢኩፕመንቶችን ያዘና ስትራክቸሮቹም ደግሞ እንደ ጉዳቱ አይነት የትሪት እየተደረገ የሚሄድበት ስትራክቸሮች ናቸው። ፍሌክሲብል የሆኑ ስትራክቸሮች ናቸው። በዛ መሰረት የሚሄድበትን ይዞ የመጣው አቶ ክብረት ይሄንን አይዲያው የነሱ ነው። ፖቴንሻሉም አቁሙም አለ እነሱ ጋር። እኛ ጋር ደግሞ ምን አለ? ኢንፍራስትራክቸር አለ ማለት ነው። ኢንፍራስትራክቸሩ የማን ነው? የመንግስት ነው። ያ ኢንፍራስትራክቸር ማሽን አለ፣ ሃንድ ቱልሶች ኢኩፕመንቶች አሉ፣ የሰው ሀብት ኢንጂነሪንግ ጨርሰው እዚህ የሚያሰለጥኑ አሉ። ለእነሱ ደግሞ ምን ይሰጣል ማለት ነው? ይሄ የመጣው የአምቡላንስ ቴክኖሎጂ ምን ሰጣቸው? ቴክኖሎጂ ያሸጋግርላቸዋል ማለት ነው። ስራ መኖሩ እጅግ በጣም ትልቅ ጥቅም ነው ያለው። ይሄ ጥቅም ደግሞ አንዱ መገለጫው እኔም ሆንኩ የጠብታ ሰራተኞች ወይም ባለሙያዎች ተጠቃሚ ሆነናል። ክፍያዎች እናገኛለን፣ ሰርተን እውቀት አግኝተናል፣ ሸምተናል። ይህንን እውቀት ደግሞ ለስቲም ፓወር ለተባለ ድርጅት ተማሪዎችን አምጥቶ እነዚህ ተማሪዎች አሁን እዚህ የምትመለከቷቸው በኢንጂነሪንግ የተመረቁ ተማሪዎች ናቸው። ይህንን ሙያ ምንም አይነት የሆነች ነገር ሳናስቀር ሙሉ ስራውን ሙሉ ትግበራውን እንዲተገብሩ እያደረግን ለእነሱም ትልቅ እድል ከፍተናል። ስራውን እየሰሩት ነው። በስራው እንግዲህ ነገ ተነገ ወዲያ ደግሞ ተጠቃሚ ይሆናሉ። ፕራክቲካል ኖሌጅ አልነበረንም። ጀስት ባክግራውንዳችን ኤሌክትሪካል ቢሆንም ፕራክቲካል ላይ የሚሰሩ ስራዎችን ብዙ እውቀቱ አልነበረንም እና የዛን ስኪል የፕራክቲካል ስኪሉን እንዴት መስራት እንዳለብን ሪል ላይፍ ኤክስፒሪየንስ አግኝተናል ማለት ነው። አዲስ ነገር ለማወቅ ችያለሁ። በፊት ስለ አምቡላንስ አላውቅም ነበረ፣ እውቀትም የለኝም ነበረ። እዚህ በመምጣቴ አዲስ ነገር በማወቅና የተለያዩ የሆነ ክህሎቶችን ለማግኘት ችያለሁ። በሱም ደስተኛ ነኝ ማለት ነው። በማስ ፕሮዳክሽን ለመውጣት አንደኛ እዚህ አምጥተው እዚህ ያሉ የኛን ባለሙያዎች አብቅተዋቸዋል። ሁለተኛ ደግሞ የኢንፍራስትራክቸሩን በመጠቀም አይድል የሆነ ማሽን አለ ማለት፣ አንድ ማሽን ሎጂካሊ ኢፌክቲቭሊ መስራት አለበት። የእኛ ማሽኖች ስልጠና ሲኖር ብቻ ነው የሚሰሩት። ሶ በዛ ጋፕ ውስጥ ገብተው እነዚህ ማሽኖችን በመጠቀም ወርክሾፖችን በመጠቀም አሁን ከዚህ ከጠብታ አምቡላንስ ጋር ያየናቸው የሞባይል ወይም ደግሞ ተንቀሳቃሽ ክሊኒክን ዘመናዊና ስታንዳርዱን በጠበቀ ያመጡትን ቴክኖሎጂ ወይም ሪቨርስ ኢንጂነሪንግ ልለው እችላለሁኝ እኔ በዛ መሰረት አቺቭ ያደርግንበት ሁኔታ ነው ያለው ከነ አቶ ክብረት ጋር ማለት ነው። እኛ ወደፊትም አሁን እዚህ ሀገር መመረቱ የውጭ ሃርድ ከረንሲን ለመቀነስ ሀገራችን ከሱ ለመቀነስ ይረዳናል። ከዛ በተጨማሪ ደግሞ እኛ ደግሞ አሁን ላይ በሀገር ውስጥ መሰራት የሚችሉትን በሀገር ውስጥ ለመስራት ዲዛይን ምናምን በማውጣት ላይ እንገኛለን ማለት ነው። ሀገራችን ባለሙያዎች ይህን በመስራታቸው የተለያየ እውቀት አግኝተዋል። ያንንም ለእኛ ሼር በማድረግ የተለያዩ ነገሮችን ለመስራት ሞክረናል። ከዛም ውጪ አንዳንድ ነገሮችን በማየት እንዴት ነገሮችን መሻሻል እንዳለበት ነገሮችን ከሙያም አንጻርም ለመዳሰስ ሞክረናል ማለት ነው። በዛም ስራ እድል ለእኛም ተፈጥሮልናል ማለት ነው። የመንግስትም ትልቅ ትኩረት ነው የፐብሊክ ፕራይቬት ፓርትነርሺፕ እንደ ትልቅ አንድ ፍላግሺፕ ፕሮጀክት ወይም ደግሞ እንደ አንድ ትልቅ ሊደረስበት ወይም ደግሞ ትኩረት ተደርጎ ሊሰራበት የሚገባ ፕሮጀክት ተደርጎ በተለያዩ በተለይ ደግሞ ኢኮኖሚ ዘርፍ ላይ ያሉ የመንግስት ሴክተሮች ትኩረት አድርገው እየሰሩበት ነው። ስራ እድል ፈጠራ የሚቻል አይደለም። ከስራ እድል ፈጠራ አንጻር የሚጫወተው ሚና እንዲህ ቀላል የሚባል አይደለም። ገና በተለይ በእኛ ሀገር ደረጃ ገበያው ላይ ገና ያልተነኩ ብዙ ነገሮች አሉ። መንግስትና የግሉ ዘርፍ ተባብረው ቢሰሩ አንሎክ ወይም ደግሞ ሊከፍቷቸው እና የስራ እድል ሊፈጥሩባቸው የሚችሉ ብዙ አጋጣሚዎች አሉ። አንዳንድ ኤግዛምፕሎችን እንኳ ብንወስድ አንድ የግል ዘርፍ ገባ ማለት በተለያዩ ሴክተሮች ይነካል። ለምሳሌ አንድ ኤግዛምፕል ልስጥህ። ምናልባት ቅድም ካነሳነው አንጻር ጠቡት አምቡላንስን ብናነሳ በጤናው ዘርፍ ቢገባ
አምቡላንሶችን የመንግስት አምቡላንሶችን ለማስተካከል በሚሄደው ሂደት ላይ ኢንፍራስትራክቸር ሴክተሩ ላይ እንደሞ የፈርኒቸር ሴክተሩ ላይ በአምቡላንስ የማሳመር ወይ እንደሞ አምቡላንሱን የመስራቱ ሂደት ላይ እነሱን ፓርቲሲፔት እንዲያደርጉ የሰው ኃይል just እንዲቀጥሩና በአምቡላንስ ስራው ላይ በፈርኒቸር ስራው እንዲሳተፉ ያደርጋል። በሌላ በኩል ከተለያዩ ሀገራት አሰልጥኖ የሚያመጣቸው ሰዎች በዚህ መጣው ያሰልጣኝ ሆኖ ሌሎችን በማሰልጠን ሂደት ውስጥ በክህሎቱ ዘርፍ እንዲሳተፉ ያደርጋል። እነዛ ክህሎት ተፈጥሮላቸው የሚወጡ የጤና ባለሙያዎች ደግሞ በተለያየ just የጤና ዘርፉ ያልተሰለጠነከ በተለያየ ዘርፍ ራሳቸውን አስተማርተው ራሳቸውን ቀጥረው ሌሎችን የሚያሳትፉበት መንገድ ይፈጠራል። ሶ አንድ የግል ዘርፍ ምቹ ሁኔታ ፈጠርንለት ወይ ደግሞ ጥሩ የገበያውን ስነ ምህዳር አስተካከልንለት ማለት በተለያየ ዘርፍ የሚነካቸው በተለያየ ዘርፍ ስራ ድል የሚፈጥርባቸው መንገዶች ከፍተኛ ይሆናሉ። እንደሞ የተዘጉ በሮችን የሚከፍትበት መንገድ ይፈጠራል ማለት ነው። ሶ ስራ ድል ከመፍጠር አንጻር በተለይ ደግሞ እንደኛ ሀገር ገና 50% ላልዘለለ የግል ዘርፍ ሰፊ ወደ 30% ድርሻውን ገና እንዲወጣ እድል የምትፈጥርበት መንገድ ስለሆነ ከፍተኛ ሚና ይጫወታል ብለን እኛ መስሉ ላይ ትኩረት አድርገን እየሰራን ያለነው። መንግስትና ግለሰቦች በሚያደርጉት ስምምነት ስራዎች እየተሰሩ አገልግሎቶች እየዘመኑ የስራ ድሎችም ይፈጠራሉ። የስራ ድሎቹ ሲፈጠሩ ስራተኞቹ ክህሎትን ስለሚያገኙ ያንን ይዘው በቀጣይ ራሳቸውን ችለው መቆም እንዲችሉም ይሆናሉ። ኢትዮጵያ ውስጥ ስራ መፍጠር ለኔ ትልቁ ነገር ኢትዮጵያ ውስጥ ብዙ ነገርን ለመፍታት የሚችለው ስራ ፈጠራ። ተስፋ ያላቸው ሰዎች ወደ ቫዮለንስ ውስጥ እንደ ተስፋ እንደቆረጡ ሰዎች ሊገቡ ስለማይችሉ ስለዚህ መንግስት የግሉ ሴክተርና የመንግስትን አብሮ መስራት እንዳያችሁት እዚህ ውስጥ 5 ስቴክሆልደሮች አሉ። እኛ አለን የፕራይቬት ሴክተር ዋናውን ስራ ከመንግስት ላይ ወስደን ምንሰራ መንግስት አለ ይሄን ኮንትራክት ለኛ አምኖ ይሰጠን። እዚህ አጋጣሚ ሊደርሺፑን ማመስገን ፈልጋለሁ። ስቴም ፓወር የሚባል ኤንጂኦ አለ። ይሄ ኤንጂኦ ስቴም ባለት ሳይንስ ቴክኖሎጂ ማስ ኤንድ ኢንጂነሪንግ የሚባል ድርጅት ነው። ወጣቶችን ስራ እንዲፈጥሩ ነው የሚያደርገው። አሁን 10 ወጣቶች ላለፉት 2 ወራት እነዚህ ነገር ተምረዋል። እነዚህ ልጆች አሁን 100 የአምቡላንስ ኮንትራክት ብናገኝ እነዚህ ልጆች ናቸው የሚሰሩት። ሌላ ሰው ማምጣት የለብንም። ቀደም እንዳያችሁት ደግሞ ስፔሱን የሰጠን የመንግስት አካል አለ፣ ምርታማነት የሚባል ድርጅት። ሌላው ደግሞ የአዲስ አበባ ጤና ቢሮ አለ ወይ አለርት ሆስፒታል አለ። ሁለቱም አት ኤንድ ኦፍ ዘ ዴይ አምቡላንሱን ወስደው የሚጠቀሙበት ማለት ነው። ስለዚህ እንደነዚህ ከተዋሃድን ለወጣቶች ስራ መፍጠር እንችላለን። እኛም የተሻለ ህልማችንን የማሳካት እድል እናገኛለን። መንግስትም አምቡላንሱ የት ነው ያለው ከሚል ስታንዳርድ ላይ በማተኮር ፖሊሲና ፖሊሲን የማስፈጸም አቅም ይኖረዋል እንጂ እያንዳንዱን ነገር ለህዝቡ አደርሳለሁ ከሚል ማይንድ ሴት ይወጣል ማለት ነው። ተሰራ ያለው ስራ አብዛኛውን ዶክመንትድ የሆነ ነገር የለውም። ከዚህ ቀደም በውጪ በሚመጡ ባለሙያዎች ነበር የሚሰራው። እነሱ የራሳቸው ማኑዋልና ስታንዳርድ አላቸው። እያንዳንዱ ሀገር አንድ አምቡላንስ ሪፈብሪሽ ሲደረግ ስታንዳርድ አለው። ስለዚህ እኛ ሀገር ላይ አሁን ካረንትሊ ማኑዋል ስለሌለ እያንዳንዱ የሚሰሩትን የሜካኒካልም ኤሌክትሪካልም እንዲሁም ሌሎችንም የፈርኒቸር ስራዎች ዶክመንትድ አድርገን ከዚህ በኋላ ለሚመጡት ወጣቶች የስራ እድል ለመፍጠር እንዲቻል በዚህ ማኑዋል መሰረት ማንኛውም ሰው ሪፈብሪሽ ማድረግ እንዲችል ሌሎችንም ሰዎች ማሰልጠን እንዲችል ለማድረግ ነው በዋናነት እኛ እየሰራን ያለ ነው። የተለያዩ ቴክኒካል የሆኑ ድሮይንጎችም አሉ። ኤሌክትሪካል ድሮይንጎች አሉ፣ ሜካኒካል ድሮይንጎች አሉ። እነሱን ተጠቅመው እንግዲህ እዚህ የምታያቸው ከስቴም ፓወር የመጡ ባለሙያዎች እነዛን ዝግጅት በማድረግ ከፍተኛ አስተዋጽኦ ሲያደርጉ ነበር ማለት ነው። እጅግ በጣም ትልቅ ጠቀሜታ አለው። እዛ ያየሁት እኔ አጋጣሚ ሆኖ ቀደም ሲል በተለያዩ ሙያዎች ባለሙያ ነኝ እና እዛም ሄጄ ይህንን ሙያ ስማርና ስመለከት የዛ ጊዜ ሳስበው የነበረ ነገር ነው እንደ ጠብታ የተደረገው እዛ ጊዜ ሳስበው። ምክንያቱም ይህንን ስራ በቀላሉ መስራት ይቻላል። አገር ውስጥ ሊገቡ የተወሰኑ ማቴሪያሎችን ማስገባት ከቻልንና እንዲሁም የሕክምና ባለሙያዎች ደግሞ የሕክምናውን ኢኩፕመንት የሚያስተካክሉ የሚያመቻቹ ከሆነ የሀገሪቷን ዶላር በትልቁ ነው መቀነስ የሚቻለው። አገር ውስጥም ይመረታሉ
የተወሰኑ ጥቃች እዚህ ሀገር ውስጥ አግንተናቸው የሰራንባቸው ናቸው። እነዚህ ወደፊትም በቀላሉ ተገኝቶ ማምረት የሚቻልበት ትልቅ መንገድ አለ። ከእስራ እድል አኳያ እነዚህ በጣም ብዙ የስራ እድል ነው። ጆብ ክሬሽን ላይ ስናየው በተለይ ስራ ፈጠራ ላይ ቴክኖሎጂዎች ይመጣሉ። ቴክኖሎጂዎችን በሳምፕል እናወጣለን። ከወጡ በኋላ እነዛ ቴክኖሎጂዎች ግን ዳፕሊኬት ተደርገው ብዙ ነው የሚያወጡት ማለት ነው። አሁን ቀደም እንዳልኩ የጠበጠ አሁን 22 ነው የሰራው። አንድ አምቡላንስ ላይ ምን ያህል ሰው ይሳተፋል? ቢያንስ በነፍስ ወከፍ ከአምስት ሰው ያላነሰ ይሳተፋል። በተለያየ ሙያ ዘርፍ ያለው ኤሌክትሪካል ግራጁዌት ያደረገ ወይም ኤሌክትሪካል ባለሙያ ይሳተፋል፣ መካኒካል ባለሙያ ይሳተፋል፣ እንደገና የሌዘር ላይ ያለ ባለሙያ ይሳተፋል፣ ፈርኒቸር ሜኪንግ የእንጨት ስራ ላይ ያለ ባለሙያ ይሳተፋል ማለት ነው። ስለዚህ በአንድ አውቶቢስ ወይ በአንድ አምቡላንስ ላይ ቢያንስ 6 ወይም 7 አይነት ሙያተኞች ይሳተፋሉ ማለት ነው። ስለዚህ እነዚህ ዲማንድ ሲኖር እንደ ሀገር ስናያቸው ብዙ ነው ዲማንዱ የሚያሳየው። እኛም በአዲስ አበባ ደረጃ ያሉት ራሱ አልተዳረሱም። በፌዴራል ያሉትም ሳምፕል ነው የተሰራው። እነዚህ በሚሆኑበት ሰዓት የጆብ ክሬሽን ከቴክኖሎጂ ባሻገር ደግሞ የስራ እድል ፈጠራውን በዛው ልክ ነው የሚል አስተያየት ነው ያለኝ። እያንዳንዱ ህመም ያለበት ድንገተኛ ህመም ያለበት ሰው እየታከመ ወደ ሆስፒታል የሚደርስበትን ነገር ለማመቻቸት በሰው ኃይል በእቃ አምቡላንስ ማለት ነው እና ደግሞ ስርዓት በመዘርጋት አለርት ዋና ተሳታፊ ሆኖ ለመቀጠል እየሰራ ነው። ለዚህም ከጠብታ አምቡላንስ አሁን የጀመሩት ኤምቲ ፕሮግራም አለ፣ ኤመርጀንሲ ሜዲካል ቴክኒሽያን ፕሮግራም አለ። እዛ ላይ ስኮላርሺፕ ሰጥተውናል አብረን ስለምንሰራ። እነዚህ ልጆች እንግዲህ አነስተኛ ስራ ደረጃ ላይ ብዙ ጊዜ ያገለገሉ ሆስፒታሉን ሲረዱ የነበሩ ናቸው። አሁን እንግዲህ አንደኛ የስራ ደረጃቸው ከፍ ብሎ ነው በኋላ ወደኛ የሚመጡት። በትምህርት ራሳቸውን የማሳደግ እድል አግኝተናል። ስለዚህ 7 ባለሙያዎች በዚህ እንዲሰለጥኑ ሆኗል። ስለዚህ የሙያ እድልም የስራ እድልም ከፍቷል ማለት ነው። ይሄ ስራ በቀጣይነት ይህን አጠናክረን እንቀጥላለን። የተጎዱና የታመሙ ሰዎች እየታከሙ ወደ ሆስፒታል የሚደርሱበትን ነገር ለማመቻቸት ከፍተኛ ሚና ለመጫወት እየሰራ እንገኛለን። በአጠቃላይ ኢትዮጵያ ውስጥ ልክ እንደዚህ አይነት ላንድ ክሩዘር አምቡላንሶች ከ2000 ከ3000 በላይ አምቡላንሶች እንዳሉ ነው አሁን ያለው ቁጥር የሚናገረው። እና እነዚህ የመጀመሪያዎቹ 20ና 22 አምቡላንሶች የመጀመሪያ ናቸው። እንደ መጀመሪያ እነዚህን አስገብተን ፈንክሽናሊቲያቸውን እያየን ፊድባኮች የተቀበልን ኮሜንት እያደረግን ነገ ከነገ ወዲያ ላይ ሁሉም አምቡላንሶች ቢያንስ ቤዚክ ላይፍ ሰፖርት አምቡላንስ መሆን የሚችሉበትን ለማድረግ ገና ያልተነካ ብዙ ነገር መሰራት የሚችልበት ነው ብዬ ነው እኔ እንደ ራሴ እንትን ማድረገው። እና ለብዙ አይነት ሴክተሮች ደግሞ አብሮ የስራ እድል የሚፈጥር ነው። ለምሳሌ የመጀመሪያዎቹ እቃዎች ሲመጡ ከውጭ እናስገባ የነበርናቸውን እቃዎች እዚሁ መስራት እንዴት ነው የምንችለው? ይሄንን አምቡላንስ እንደዚህ አይነት አምቡላንሶችን እስከ ታች እስከ ጤና ጣቢያ ጤና ኬላ ድረስ ያሉ አምቡላንሶችን በዚህ መልኩ ለመቀየር እያልን በሄድን ቁጥር ለብዙ ሰዎች ኢቭን ጥሩ የስራ እድል ይፈጥራል። ገና ያልተነካ ነው ብዬ ነው እንደኔ ማን ነው ማለት ነው። በርካታ የስራ እድል ነው የሚፈጥሩት። አሁን በሀገሪቷ እንግዲህ እኛ ባለን መረጃ መሰረት ኦልሞስት ወደ 3000 የሚሆኑ አምቡላንሶች አሉ፣ ስታንዳርድ ያልሆኑ አምቡላንሶች ማለት ነው። ስለዚህ እነዛ በሀገሪቷ ውስጥ ባሉ የተለያዩ ክልሎች ላይ እንዲሁም ከተሞች ላይ ያሉት ወጣቶች በዚህ በእኛ ማኗል ላይ ቢሰለጥኑ ለበርካታ ሰዎች ነው የስራ እድል መፍጠር የሚችለው ማለት ነው። እዚህ እንኳን በምታዩት በ22 አምቡላንስ ለ15 ለሚሆኑ ልጆች ጊዜያዊ የሆነ የስራ እድል መፍጠር ችለናል ማለት ነው። ስለዚህ ይሄ ቀላል የማይባል አስተዋጽኦ አይደለም።